አማራ ክልል ጤና ቢሮ ከ ሚሊዮን ብር በላይ በሆነ ወጪ በኮምቦልቻ ጠቅላላ ሆስፒታል ያስገነባቸው የመጸዳጃ ቤትና የፍሳሽ ማስወገጃ መስመር ግንባታ ስራዎች ተጠናቀው ርክክብ ተፈጸመ በርክክቡ ወቅት የኮምቦልቻ ጠቅላላ ሆስፒታል ዋና ስራ አስኪያጅ አቶ ከበደ ይመር እንደገለጹት ሆስፒታሉ በሰሜኑ ጦርነት ከፍተኛ ጉዳት የደረሰበት በመሆኑና በግንባታው ወቅት ያልተጠናቀቁ ስራዎችን ከአማራ ክልል ጤና ቢሮ በተገኘ የገንዘብ ድጋፍ እያንዳንዳቸው ስድስት ክፍሎች ያሏቸው ሁለት የመጸዳጃ ቤቶች ግንባታ የፍሳሽ መስመር ዝርጋታና ግንባታ 120 ሊትር የሚይዝ የውሃ ማጠራቀሚያ ጋን የውሃ ስርገት መከላከያ ቅብና እያንዳንዳቸው 3000 ሊትር የሚይዙ ሶስት የፕላስቲክ የውሃ ማጠራቀሚያ ሮቶዎች ለሆስፒታሉ አገልግሎት ማሳለጫ መገንባታቸውንና ድጋፍ መደረጉን ገልጸዋል የመሠረተ ልማቶች መሟላት ለአገልግሎት አሰጣጦ ወሳኝ ምን ይኖራቸዋል ያሉት ስራ አስኪያጁ ሆስፒታሉ በጠቅላላ ሆስፒታል ደረጃ የሚሰጡ አገልግሎቶችን እየሰጠ እንደሚገኝ ማብራርተዋል የጸረ ኤችአይቪ ክትባትና የጽኖ ህሙማን ህክምና ለመስጠት የቅድመ ዝግጅት መጠናቀቁንም አስረድተዋል ሆስፒታሉ በሰሜኑ ጦርነት በደረሰበት ከፍተኛ ጉዳት የኦክስጅን ና ዘመናዊ የልብስ ማጠቢያ ማሽኑ በመጎዳቱ የሚመለከተው አካል እንዲያሟላም ጠይቀዋል በአማራ ክልል ጤና ቢሮ የደቡብ ወሎ ዞን ጤና ተቋማት ግንባታዎች ክትትል አስተባባሪ አቶ ሀብታሙ በለጠ በበኩላቸው በኮምቦልቻ ጠቅላላ ሆስፒታል የተከናወኑ ግንባታዎች የጥራት ደረጃቸውን የጠበቁ እንዲሆኑ ክትትልና ድጋፍ ተደርጓል ብለዋል የአማራ ክልል ጤና ቢሮ የደቡብ ወሎ ዞን ክላስተር አስተባባሪ ሀይሉ አያሌው የኮምቦልቻ ጠቅላላ ሆስፒታል ያሉበትን አገልግሎት መስጫ ክፍሎች 9 ለተማሟላት 458 ብር በሆነ ውጪ የተለያዩ የግንባታ ስራዎች መከናወናቸውን ነው የተናገሩት በክልሉ ጤና ቢሮ የተሰሩ ግንባታዎችና የተደረጉ ድጋፎች ሆስፒታሉ የተሻለ አገልግሎት ለመስጠት እንደሚያስችላቸውም አስተባባሪው ጨምረው ገልጸዋል መረጃውን ያደረሰን የኮምቦልቻ ከተማ መንግስት ኮሚኒኬሽን መምሪያ ነው